የእግዚአብሔር ሰላም ለእናንተ ይሁን። የጌታ ቤተሰቦች እንዴት ናችሁ? ዛሬ የምናየው የእግዚአብሔር ሐሳብ ሰይጣን የሚጠቀምባቸው ሁለት ቀኖች የሚልና ያለን በጣም ከሚገርማቸው ምናልባት አንዳንድ ጊዜ እንደምንለው ሮብና አርብ መስለን ሰዎች ወይ አንዳንድ ጊዜ እንደሚመስለን ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ አርብ፣ ቅዳሜ እንደ በሰባት ቀናቶች አይደለም። ሰይጣን የሚጠቀምባቸው ሁለት ቀናቶች ትላንትና ነገ ነው። ለዚህ ነው ሁለተኛ ቆሮንቶስ 6ኛ ምዕራፍ ቁጥር 2 የማዳን ቀን አሁን ነው የሚለው። መነሻው ትንቢተ ኢሳይያስ 49 ነው። የጌታ ቤተሰቦች ቁጥር 8 ጀምሮ አንድ ነገር ልበላችሁ። በዘመን ህይወታችሁ ልክ እግዚአብሔር ማክበር የምትፈልጉ የምትመጣበቅ የሚገባችሁ ዛሬው ነው። መጽሐፍ ሲናገር ዕብራውያን 11 ቁጥር 1 እና 2 ናው ፌዝ ይላል፣ እምነት አሁን ነው ይላል። እምነት አሁን ነው። ጌታ ኢየሱስ ሲናገር ወንጌል ዮሐንስ 4 23 ጀምራችሁ ለዋት ኮል ሳምራዊት ሴት የተናገራት በእምነት በእውነትና በመንፈስ የሚመለክበት ጊዜ ነው። ጊዜው አሁን ነው ይላል። አሁን ነው። እግዚአብሔር በአሁኑ ይሰራል፣ በዛሬ ይሰራል። እናምናለን። የዛሬው አምላክ ነው። አስተውሉ ግን የነገና የትላንት አምላክ ማለታችን እንዳልሆነ ወይም ደግሞ የትላንትም የነገም እግዚአብሔር የማይሰራባቸው ቀኖች ናቸው እያለ ሳይሆን፣ ሰይጣን ግን ብዙ ጊዜ ኋላ ቀር ስለሆነ በዘመን ህይወታችሁ የሚከሳችሁ የኋላ እያነሳ ነው፣ ትላንት እያነሳ ነው። የእናንተው ትላንት የእናንተው ያለፉ ዘመናት ጊዜያት ናቸው። አይ ወደዚህ ሀገር የመጣ ዝም ብለን ማግባትም አልነበረብህም። አገልግሎት ለምን ጀመርክ? በዚህ ቢዝነስ መግባት ትክክል አልነበረም። የቀረብከው ሰው ከመጀመሪያም ትክክል ነበር። ያ ውሳኔም ከመጀመሪያ አሳስተህ ነበር። ሰይጣን በቀጥታ ወደ አእምሯችሁ መጥቶ ሊሆን ይችላል፣ የሰዎች አንደበት ተጠቁሞ ያለፈ ዘመን እያስታወሰ አሁን ትርጉም እንደሌላችሁ። ያለፈው ዘመን ማስታወስ ብቻ በቂ አይደለም። አሁናችሁ ነው የሚመጣ። አሁን እግዚአብሔር የሚሰራበት ቀን እያለ አሁን ምንም እንደሌላችሁ፣ እምነት እንደሌላችሁ፣ መንፈስ እንደሌላችሁ፣ ቅድስና እንደሌላችሁ፣ ህይወት እንደሌላችሁ፣ ትርጉም እንደሌላችሁ የአሁኑ ለማቀምሰል ለአሁኑ ለመምታት ትላንትን ያባብሰዋል። በጣም አእምሯችሁ ይቆጣጠረዋል። ነምበር ዋን ነምበር ቱ ነገ ያጨልምብሃል። ማቴዎስ 6:33 እንዳለ ነገን ያጨልምብሃል። ሁል ጊዜ እኛም እንደምንለው እንደምናስተምረው ብዙ ጊዜ መጽሐፍ ቅዱስም እንደሚለው ስጋ ያለበሰ ሐሰተኛ ነቢይ ምንለው አለ። ይህ ስጋ ያለበሰ ሐሰተኛ ነቢይ የምንለው የፍርሃት መንፈስ ነው። ትንቢትና ነቢያት ፊት ለፊት እንደሚያመላክቱ ሁሉ የፍርሃት መንፈስ ደግሞ ያንተው ነገ ያመላክታል። ይኸው ትሞት አለ። ይኸው መነሻው ደግሞ ካለብህ የበሽታ ችግር፣ ካለብህ የኢኮኖሚ ፕሮብለም፣ ካለብህ የሰዎች ጫና፣ ከምታልፈው መከራ፣ ከሚያጋጥም ነገር ከዛው ተነስቶ የእናንተው ነገ ሞት ነው፣ ጭንቀት ነው፣ ፍርሃት ነው። ትበላሻለህ፣ ትሞታለህ፣ ትዋረዳለህ፣ በቃ ያንተ ነገር ብሎ ፊት ለፊት ያሉ ቀናቶች ያሳያል። ያመንክበት ሰዓት ይሆናል። ከሚገርመ ነገር ስለዚህ እነዚህ ሁለት ቀኖች በጣም መጠንቀቅ አለብን። ትላንታችንና ነጋችን በጣም መጠንቀቅ አለብን። እኛ የሚመለከት የዛሬው ነው፣ የዛሬው ነው። ዛሬ እግዚአብሔር የሚሰራባት ቀን ነው። ደግሞ ደስ የሚል ምስራች አለ። እግዚአብሔር ነገር ሲያሳድስ እድሜ ብቻ አትኮን ነገሮች ብቻ ወይ ማትሪያል ነገር ወይ ድማ እኛ ምንለው ብቻ አይደለም የሚያሳድስ፣ እድሜያችንም ያሳድሳል። እንዴት ስል መጽሐፍ ቅዱስ እኮ የኤል 2:28 በልጆቼ በኢንፋክት በወንዶችና በሴቶች መንፈስ ያፈሳለሁ ካለ ባለቤቶች ብላችሁ ጠላት የመታው ዓመታት ይመለሳል ነው የሚለው። አንበጣ የበላው ዓመታት ይመለሳል። እግዚአብሔር እኮ ዓመታት መመለስ ይችላል፣ ይችለዋል። ግን ከምን ነው መቼ ነው ካላችሁ በኋላ መንፈሴ ባፈሰሱ ጊዜ ነው የሚለው። ለመንፈስ ቅዱስ አገልግሎት፣ ለመንፈስ ቅዱስ ስራ፣ ለመንፈስ ቅዱስ ድምፅ ቅርብ በሆነ ጊዜ እያንዳንዱ ይመለሳል። አይዛችሁ እግዚአብሔር ትልቅ ነው። ጌታ ይወዳቸዋል። ሻሎም። ዛሬ እግዚአብሔር ይሰራል። ማስታወቂያ ከኬብሮን ዓለም አቀፍ ሐዋርያዊ አገልግሎት ከያንዋሪ 1 2022 ጀምሮ አስፈላጊ የሆኑ አርዕስቶችና አማኞች ያሉባቸውን ጥያቄዎች ለመመለስ እንዲሁም መልእክቶቻቸው የዩቱብ ገጻቸው ላይ እንደሚሰራጭ እናስታውቃለን። የዚህም በረከት ተካፋዮች እንድትሆኑ ዩቱብ ገጻቸው አፖስትል ህነሽም ኢትዮጵያ በማለት ላይክ፣ ሰብስክራይብ በማድረግ እንዲሁም የሚተላለፉ መልእክት በየጊዜው እንዲደርሱ ደውሉ ይጫኑ። በተጨማሪም በአማርኛ ቋንቋ የምናስተላልፈው የዩቱብ ቪዲዮዎችን ለማግኘት አማርኛ የሚለው ምልክት ይጫኑ። እናንተ ተባርካችኋል።